Buffalo soldier, going to America, fighting with rider, fighting with survivor. ደሞ ይሄ ምን ማለት ነው? ምን ማለት ነው? ትርጉሙ አልገባኝም። ፍቅሬን ሰሞኑን አባቴ የገባበት ጉድጓድ ግባ። አሜሪካንም መጣ አይገባም አንተ ምን ይሻለኛል? ምንድን ነው ማረግ? አንተን አንተንም አቆይ ግድ የለም። ፍጂ ደሴት ነው መልክ። የት ነው ደሞ ፍጂ ባሽ? እንቻ ለማንኛውም ራሴን ላስተዋውቅ፣ እኔ ታከለ እባላለሁ። ከመሞቴ በፊት ማለት ድሮ እዚህ ቤት ኖር ነበርና ሚስቴና ውሽሜ ባረጉብኝ ሴራ እና ደባ ገደሉ እና ቤቱን ላንተ አከራዩት። ታዲያ ምን አገባኝ? ጥሩ ጥያቄ ነው። ጥሩ ጥያቄ። አሁን ቤቴ ለከቶታለም። ሂዊ ነይ መጣ። ምረጪ፣ እነዚህ ሁሉ መኪኖች የኔ ናቸው። ምረጪ፣ ምንም ችግር የለም። ምረጪ የትኛው ይሻላል? ምረጭና አንድ አይናዎች ሆነብኝ። አንድ አምስት ልምረጥ? ምረጭ ግዴለሽም። ምረ የፈልክሽው ምረጭ። ምረጭ። እስኪ ከቅርቧ ከዚችን ጀምር። እቺኛው ወደሻታ? በቃ ተደግፈሽ ፎቶ ትነሻለሽ። ያስመረጥከኝ ለፎቶ ነው? ልትወስድ? አረ የለም። የመኪና መንገድ ላይ ማለት ነው። ለመዞር መኪናዎች ተደርድረው ወረፋ እየጠበቁ ከኋላ መጥተው የሚገቡ ሰዎች አሉ ማለት ነው። ቆይ ሌሎቹ መኪኖች የቦኖ ወረፋ እየጠበቁ ነው የሚመስላችሁ ወይስ የትራፊክ አድናቂ ሆነው ሊያስፈርሙት? ምን አስባችሁ? ካስማሰ ልጅ ማይክ ከጎጆ የሆኜ ከራሴ ስማከር ፈላጊዋ ብዙ እኔን የሚፎካከር ገና ላዋረዋት ባይኗ ተሸንፌ ልቤን ላረጋጋው በወረቀት ጽፌ ምንም የማይፈራ ጅንኑ ጎረምሳ የራሱ ሊያደርግ ቆርጦ የተነሳ ቀጠሮ ያጅሊ ላገኝሽ ለምሳ ከዛፉ ስር ሆነን ፍቅር ልናወሳ አለምዬ የሰማሽ ነው አለምዬ በየአመቱ በጉጉት የምንጠብቀው የጉማ ቲክቶክ አዋርድ እነሆ ጊዜውን ጠብቀው ከተፈ ብሏል። በዚህ አመት በሴቶች ምርጥ የሂት ተዋናይ እጩዎች እናቴ ሃያቲ ካሚቲንግ አረጋግጧል። እና እኔ and the Oscar goes to እና የዚህ አመት የሴቶች ምርጥ ተዋናይ ተሸላሚ ካሚሊኖ ቻራጊቶ አውቀነ ባካችሁ በጭጨባ ተቀበሉልኝ። ደኖር የሚያዩበት ሀገር ላይ እንደው እጩ ሆኜ በመሸለም ደስ ብሎኛል። እውነት ነው። አው ደስ ብሎኛል። እዚህ ደግሞ ልናገር። ለማንኛውም ግን ማመስገን የምፈልገው እትዬ ብርቄን እንደው እሷ አረጊት እንደው ጉድ ማያጣት ቅሌ ተማሪዎች እንደው እሷ ማስወረድ እንደው ነበር እንዴ? ሀሜት እኮ የለም ከእሷ ዘንድ ሀሜት አይጠፋም። እንደው እሷኑ ስንቦጭቅ ነው የምንኖረው። ያው በእኔ በኩል እኛን ነበር ማሸነፍ የነበረብን እላለሁ።
الناس جونا برو مال ماشين فينا برباتش وناسنا قلنا نشوفنا سرابت أفا عين شطفة عين شطفة تبان بسلامنا أنت راش بسلامنا منو هي ميسج تيكس سرك من عم بتأفا بلاش متي أنا فادي أنت من أجباش بقى تنسلك سوسيال فلات عين أجدامي لبصنا أدلن كتنسلك لمن يدلش أنت لي أتكفش مني من أجباي سلام ما أجباش نوع ميسج أنتيو سلك تفا ميسج عيون اللي من عم بلاش متي ها يا سنجرا لمزقات شيتيو يدرس بشيلة ترسيو غابو تكچالو لدرش بني امرشال اندي تساميالش غبياچن انجي غابياچن اند ادلم اكو تي ماشي مني غبيچ كمسوبشال قرسكو غانا مسوب لينش يني مسوام يولش انيا نورون قلل ارغن ادمي نابوكي بتكنولوجي باند ميسج اند فيزا يسال بنفاس فتنت يمطال بابيزا ببرجر نو چاتاو يارگلاچو قويه كادرگلن سيتيو ينكاش لمن سمونون يمطات ساكسالش دمو تيك توك لي سيتلج لماماله ل 10 بيك اب لاين نامبل موكككلكا كم يارغات اندازي بلات اندازي بلات نو سيتلج لماماله بتام قلال نغر نو بايزوي راسين هنا قربات بقى افكف گوش متاش ስቲክን ልጅ አስጠኝልኝ ባክሽ የሆነች ስራ ይዤ ነው እሺ ማክስ ነው ምትል ማክስ ነው ግዴም ታቂው ነው ኦኬ የቱ ላይ ከበደሽ ኦኬ ቀላል እነን ቻፕተር 1 ላይ ተናል f of x over g of x of the domination of the square root 25 over cosine አራንቺ እንደዚህ የሚባል ነገር የለም አስጠኑኝ አልሽ አይደል? የሚያቀሰው ሲያስጠናሽ ደሞ ምን አለ ዝም ብትይ ሰነ ስርዓት ይኖርሽ እንጂ አስረጅኝ አልሽ አይደል? ያስረዳውሽ ነው እንግዲህ denominator of the numerator times or plus or minus you can do whatever you like በሉ እንግዲህ እኔ አረበሻችሁ ልሂድ አንቺን ያስተማርኩበት ገንዘብ አይቆጨኝ ያን ሁሉ ከሰከስኩት ገንዘብ ይወዛሪ ቆሞ ሲዳጁት ትተረዳዱ ሳይደሙ ልፍ ይደስ ይላል አንቺ አታስቸግሪ አጥኚ አንቺ አስተማሪ አስተማሪ ተነብርሽ ምንድን ነው እንደዚህ አይነት ነገር ውስጥ ምትከቺ በይ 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 እቺ ነገ ቆኖ ፈተናዬ መልካም ፈተና በነገራችን ላይ ማለት ነው ታክሲ ላይ ይዳችሁ ሰው ቴክስት ያረጋችሁ ከጠገባችሁ ያለው ሰው ዲ ብለመት ሰዎች አሏ ሎጋውት አርጌ ልስተ ወይ ልትላቾ ምፈልጉት አይነት ሰዎች እነሱ ሰዎች ናቸው ባይ ዘ ወይ አድጉባቸው በጣም ብዙ ሰው ነውባቸው ማለት ነው ቲክቶክ ላይ መጣ እኔ ነኝ ኮሜንት ለማየት የገባ የሚያዝጉን ማለት ነው ፋንታራስ እኔ በቃ ከሷ ጋር በቃኝ ነው ምለው በቃኝ ነው ምለው ያው መኪና ገዘውላት ቤት ገዘውላት አውሮፕላን ገዘውላት ከዛ ላይ በቃ ይሄን ቂቤ ሰማይ ላይ ይዘ አንጥረው እኔ እንዴ ነው ይሄን ቂቤ ሰማይ ላይ ይዤ ማነጥረው ቆይ I'm confused. What kind of shit is that? This? I'm confused. Me too. ምን ብዬ እንደምነግራት አላውቅም። ከልጅ አባት የማይጠበቅ ስራ ነው የሰራሁት። ግን በቃ ድብብቆሽ ይበቃል። ዛሬ ለነግራት ወስኛለሁ። ከነሽ ምን ነገር ነው? የደበቅኩሽ ነገር አለ። ምንድነው? አደረሽ እንዴ? እኮ ምንድነው? ልጃችን እንዳይሰማ። እሺ አይሰማ ምንድነው? ምንሽ ምን ከነገርኩሽ ይቅራትኝ። አልገለሽን ይቻለ። ቆይ እኔም ሸንቻለሁ። አሁን ነው በጣም ያስጠላኝ የመጣው ነገር እንዲሉና ሴቶች ስክሮል አርጉ ወንዶች ስሙ ሴት ልጅ
ለአንተ ስልክ አተነሳ? በቃ ተረዳት። አልሰማሽ አልሰማችሁ ምንድነው እንዴ? ወንድ ልጅ ስክሮል አርግ ሲስሙኝ ሴቶ ስክሮል አርግ ወንድ ልጅ ስማኝ አንሰማም። ባይዘው መንገድ መብራት ጋር የቆምኩት አኔ ስለማልታይ ነው። ቲቪም ስለተሰረቀ ውጪ ነው ማድር አሁን። ግን ወደ ዋናው ኩንስ እንደው ምንድነው ቆይ ምንድነው አየር የምትይዙብን? ሃይ ሰላም ደርሊንግ ሽን ይፍቅር ወድሻለሁ። አንዴ ሲጀምር አባትሽን ብር ፈልጌ ነው ቀረብኩሽ። በቃ አልወድሽም። መቻል እኔ መቻል በጣም ሴንስ የማይሰጥ ነንሴንስ የሆነ ነገር ልንገራችሁ። በግድ ደውሎላችሁ እንድገናኝ ብሎ ቀጥሯችሁ እሺ ብላችሁ ራሳችሁን አሳምናችሁ ሻወሮስ ዳችሁ ጸጉር ቤት ሄዳችሁ 17 ልብስ ቀይራችሁ ቬሉ ቀረሽ ይሆን ዝነጣ ዝነጠ ስናክ መስላችሁ ነን ልትወጡ ስትሉ ኦ አም ሶሪ ዛይልች ለምሌላ ቀን አርገው ዝን ሱሽ በነገራችን ላይ ማለት የሆነ ሽንታችሁ መጥቶ ምሽን በቦታጥሽ ይፍቅር የኔ ውድ አቧትም በዛበዝ እንዲ ፈታ በልስቲ ስትል ነው ሳቀ ጫዋታውን አንተ እንዴ ነሽ ደህና ነሽ ወይ ምና በላትስቲ ሁሌ ባገኛኩት እኔ ኩቢት ዘባዩደኝ አገራዩደኝ ምርጫ ቦርዳዩደ አጣለቃ ከዘፈት እንዴ ነሽ እቱ ምን ይታዘዝ ተጮችስቲ ምና በልስቲ ዲዲብ ለየር ካረ ዲፈታ በል በቃ እሷን ፈታ እንድትል አ እኔ ምን ይደረኒ ስራግ ምንድነው? ቁጭ ብሎ ማሮጥ ቁጭ ብሎ ማሮጥ ማለት ልብስ ሳፊ ነኝ ወሰደ የኔት እንደኔ ሀብታሙን ትፈልጋለሽ ወይ? I agree. Yeah, me too. Right? Yes, yeah. Me too. Yeah. Yes. Can you say yes. Admit with me please? Admit. Can you say admit? Admit. Admit. Yes, yes. Admit. Admit. Yes. Admit. Yes. Admit. Fist bump. Admit. Fist bump. 15 ቀን ትችደጅ እንዳትደርስብኝ በቃ ሰስፔንድ አድርጌያለሁ ሰስፔንድ አድርጌያለሁ። ይሄው እንካ ወላጅ ጋር ደውለ ነገራችሁ ይሄን። ሄሎ ማ ሄሎ በማ ስልክ ነው የምደውልልኝ? በዳይሬክተሩ ስልክ ነው የምደውልልሽ። አይ ምን አትፈታ ነው ደሞ? አይ ካንዱ ጋር ተጣልተን ነው። አራው ማንተን ይላካተረ ድፋይ ነው ተነሳው እኔ የማይመለከተኝ በቃ በቃ መሮኛ ላባተና ሄሎ አባ ወንዳታ የኔ ልጅ ወንዳታ ገና አባት ዮም ልጅ ለምን ተነከፈ አለ እሱን መጨመርለታል ቅጥቅጥን ማርጎ እሱን አሃ ተከጎበስ እንኳን በደንብ መጣው ግን አው ሰርኑን ይሰብርኩለት ሰማሁን እናት ፊት ስለሆነ ልጆብ ነው አሁን በቃ አንተ እንዴት የሶሊስት መጣ የሶሊት ብለብለ የሶሊት ደፍረ መጣ አንተ ብሩስሊ ብሩስሊና ማ ብሩስሊ እንደሆነ ቤት ስትመጣ ዴቨል በቃሳ ዴቨል በቃዛ ያ ሲ አሃ ዴ ባላንዴ ዴ ባላንዴ ዴ ባላንዴ ዴ ባላንዴ ዴ ጀመርኩኛ